ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር FM 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። እነሆ መቆያ በመቆያችን እናቆያችሁ። እንቆቅልሹ ሳይንቲስት ለጅነቱ ጀምሮ እስከ ወጣትነቱ ራሱን እንኳን አይችልም የሚል ስጋት በወላጆቹ ያሳደረ ነው። ከድሜው ኩዮቹ ወዳጅ ሌለው ብቸኝነት በእጅጉ የሚያበዛም በመሆኑ እንደ ልጅም አስተማሪ የሚለውን የማይቀበል ትምህርት ቤት የሚጠላና ከክፍልም የሚቀር ነው። እናም የዘመኑ ትምህርት የማይገባው ደደብም ተብሏል። ራሱን በራሱ ማስተማር የሚወደውና ያልተገለጠለትን መመርመር የሚቀናው ወጣት ግን ዓለምን የሚቀይር የሳይንስ ግኝቶች ባለቤት መሆኑ አልቀረም። በሳይንስ ግኝቱ ታዋቂ ከመሆኑም በፊትም ሆነ በኋላ የግል ህይወቱም እንዲሁ ተቃርኖ የበዛበት ነው። አልበርት አንስታይን። አልበርት አንስታይን በጀርመን ውርተንበርግ ግዛት ኡልም ከተማ ነው እንደ ጎርጎሮሳውያኑ የዘመን ቀመር በ1879 የተወለደው። የቤተሰቡ የዘር ሐረግ ግን የሚመዘዘው ከአይሁድ ነው። በርግጥ ወላጆቹ ወግ አጥባቂ አይሁዶች አለመሆናቸው ይነገራል። አባት ሄርማን አንስታይን ነጋዴና በተለይም የኤሌክትሪክ ኢንጂነር ነበሩም ይባላል። እናት ፓውሊን ኮች ደግሞ የቤት እመቤት ናቸው። አልበርት አንስታይንና ታናሹን ማጃን ብቻ ነበር የወለዱት። እነዚህ ዝርያቸው ከአይሁድ የሚመዘዝ ወላጆች የእምነቱ ወግ አጥባቂ አይደሉምና የካቶሊክ እምነት ተከታይ ነበሩ። የመጀመሪያ ልጃቸው አንስታይንንም ሆነ የሁለት ዓመት ታናሹን ማጃንም የካቶሊክ እምነት ተከታይ አድርገው እንዳሳደጓቸው ይነገራል። ግና የዘሬን ያንዘርዝረኝ ነውና በተለይ አይሁዶች በአውሮፓ የቀየሩት እምነት ቢከተሉም የጥንቱን እምነታቸውን የሚዘነጉ አይደሉም። በመሆኑም በአደባባይ የካቶሊክ እምነት ተከታይ በራሳቸው እልፍኝ የአይሁድ እምነት አምላኪ ናቸው። እናም አልበርት አንስታይን በቤት ከታልሙድ የአይሁድ እምነትን በቤተ መቅደስ ከአዲስና ብሉይ ኪዳን ክርስትናን እየቀሰመ ያደገ መሆኑ ይነገራል። እንዲህ በተቃርኖ በተሞላበት ቤተሰብ ቢያድግም ከሁሉ ቀደም ግን ከአልበርት አንስታይን የጨቅላ ልጅነት ነው የሕይወቱ እንቆቅልሽ የበዛበት ተረክ የሚጀምረው። እንደ ማንኛውም ሕፃን አፉን ቶሎ ፈቶ የወላጆቹን ደስታ አላፋጠነላቸውም። ይልቁንም እስከ 3 ዓመቱ ድረስ አንደበቱ የተዘጋ ቃላት የማይወጣው ሆኖ ያስጨንቃቸው ነበር እንጂ። በ3 ዓመቱ አፉን የፈታው አልበርት አንስታይን በልጅነት ዘመኑም ሆነ በጉርምስናው ኮልታፋና ተብታባ በመሆኑም ሌላው የወላጆቹ ጭንቀት ነበር። መምህራኖቹም ሆኑ የትምህርት ቤት ጓደኞቹ የሚያውቁት ቃላት እየቆጠረ በዝግታ የሚያወራው ኮልታፋውና ተብታባው አንስታይን ይያሉ ነው። በሙኒክ ሌትባልድ የመጀመሪያ ደረጃ ተማሪነቱም ታሪክ እንዲሁ ግርምት የበዛበት ነው። ጥብቅ ስነ ምግባር የበዛበት ነው ትምህርት ቤቱም። እናም አልበርት አንስታይን ትምህርት ቤቱን እንደ ጦር ማሰልጠኛ ይቆጥረው ነበር ይላሉ የታሪክ አጥኚዎች። መምህራኖቹንም እንደ ቀለም ቀንዲል ሳይሆን የሚመለከታቸው እንደ ጨካኝ ወታደር አሰልጣኞች። እሱ ትኩረት የማይሰጥና አስተማሪዎቹ የሚነግሩትንም የማይቀበልና የሚጠይቅ ለመሆን በቃ። ይህ ደግሞ በትምህርቱ እንደ ሌሎቻቸው ሊጎብዝ አላስቻለውም ይላሉ። ይህም ሆኖ የተለየ ብቃቱን በተወሰኑ ዘርፎች ማሳየቱንም ይናገራሉ። እዚህ ላይ የሙዚቃ ችሎታው ይጠቀሳል። አልበርት አንስታይን በልጅነት ሕይወቱ ነው ለሙዚቃ ልዩ ፍቅር ያሳደረው ይባልለታል። በተለይም ቫዮሊን የበዛ ስልጣናና ዕውቀት እንዳካበተ ትልቅ ሰው መጫወቱ ነው ማስገረሙ። ምክንያቱም አልበርት አንስታይን ቫዮሊንን ለመጫወት የበቃው በራሱ ነውና። ከሁሉ በላይ የቀደሙትን ምርጥ ክላሲካል ሙዚቃዎችን መጫወቱ ነው የበዛ አድናቆት ያስቸረው። በአንደኛ ደረጃ ትምህርት ቤቱ ጠንካራ ስነ ምግባር የሚከተለውን አስተምህሮና መምህራኖቹን በመጥላቱ ትምህርት ከማይገባቸው እንደ አንዶቹ መቆጠሩ በርካታ የታሪክ አጥኚዎቹ ይስማማሉ። ይህም ሆኖ ግን ገና ከልጅነቱ ጀምሮ ለሳይንስና ለሂሳብ ትምህርቶች የተለየ ተሰጦ ነበረው የሚሉም አልታጡም።
በአልበርት አንስታይን የልጅነት ህይወት ከሙዚቃ ቀጥሎ የወደፊት ዕጣ ፈንታውን የቀየሩ ሁለት ሁነቶች ይጠቀሳሉ። ከነዚህ ቀዳሚው አባቱ ገስቶ የሰጡት የአቅጣጫ መጠቆሚያ መሳሪያ ኮምፓስ ነው። ኮምፓስ አቅጣጫ ተቋሚ መሳሪያ ቀስት እንቅስቃሴ በእጅጉ ይመስጠው እንደነበረ አንስታይን በስተኋላ ህይወቱ ራሱ ተናግሯል። ማግኔት ይዞ ያመልካቹን መርፌ እንቅስቃሴ ለመቆጣጠር ሲሞክር ቀኑን ሙሉ ይታተር እንደነበረ ይነገርለታል። When he was given a compass at the age of 5 and he was በአምስት ዓመት እድሜ ኮምፓስ በተሰጠው ጊዜ በጠቋሚ መርፌው እንቅስቃሴ እጅግ ነበር የተገረመው። መርፌውንም እንዲሽከረከር ዙሪያ ጥምጥም እንዲንቀሳቀስ ያደረገው ድንቅ ኃያል ምስጢር ይገርመው ነበር። በዚህም ከማንኛውም ነገር እንቅስቃሴ ጀርባ የሚቆጣጠር ኃይል አለ የሚል ሐሳብ በዚህ ጊዜ አደረበትም ይባላል። የነንም እንቅስቃሴ ተቆጣጣሪ ኃይል የማግኔት የፍለጋ ጉጉት ያደረበት ከዚህ ልጅነት ገጠመኙ ጀምሮ እንደሆነም ይተረክለታል። ሌላ ሁለተኛው ገጠመኙ በትምርቱ መድከም ሐሳብ የገባቸው አባቱ አስጠኚ መጣራቸው ነው። ባለጠጋም ደሃም የማይባሉት አባቱ በደህነት የተጀገረውን የፖላንድ አይሁድ የህክምና ተማሪ ማክስ ታልሙድን ለአንስታይን አሰልጣኝ አድርገው ቀጠሩለት። ይህም በሌላው ገጽ የአይሁዳውያንን በችግር ጊዜ መረዳዳት ያሳያል ቢባልም ማክስ ታልሙድ ትንሹን አልበርት አንስታይንን ከዚያ ቀደም ከማያውቀው የፍልስፍና አስተምሮችና ከላቁ የሂሳብ ቀመሮች ጋር ማስተዋወቁ ነው የታሪኩ ማጠንጠኛ። በተለይ የቴሌግራፍ መልእክት ሲላክ የመልእክቱ ተሸካሚ ወይም ማስተላለፊያ ኤሌክትሪክ ነው ከሚለው የወቅቱ አስተምሮ ጋር መተዋወቁ በስተኋላ ስለ ብርሃን ፍጥነት ይጠበብ ዘንድ እሳቢውን የጫረበት በዚህ ጨቅላ ዘመኑ እንደሆነ የታሪክ አጥኚዎቹ ይተርካሉ። It's always 300,000 kilometers per second or thereabouts. ሁልጊዜ 3000 ኪሎ ሜትር በሰከንድ ማለት ነው። ከድሮ ከመታወቀው ጋር ሲነጻጸር ፍጹም የማይታመን ነው። በየዕለት ከዕለት ህይወቱን ገጠመኛችን ስንመነዝረው አልበርት አንስታይን በልጅነት ህይወቱ በኮልታፋነቱ የተነሳ ከሰዎች ጋር የመግባባት ችግር ነበረበትና ሙዚቃን የመሸሻው ያህል ሙጥኝ ማለቱ የቫዮሊን ተጫዋች ለመሆን እንደበቃ ሁሉ አዳዲስ ያገኛቸውን የፍልስፍናና የሂሳብ አስተምሮችንም በተመሳሳይ የመሸሻው መጠመጃ አደረጋቸው። የተደበቀውን አንቀሳቃሽ ለማግኘትና በኤሌክትሪክ ጉዞና ብርሃን ፍጥነት ሳቢም ተጠመደ። እንዲያውም ሳቢዎቹ የቀንቅጀት የሚባል ያህል በጠራራ ፀሐይ በቤተሰብም ተከቦ እየወሰዱት የሚመለሱት ነበሩ ይላሉ የታሪኩ አጥኚዎች። አልበርት አንስታይን ገና የመጀመሪያ ደረጃ ትምህርቱን በሚከታተልበት 15ኛ ዓመቱ ህይወቱን በመጥፎ የቀየረ ሁነት ተከሰተ። አባቱ አርማን አንስታይን ከወንድማቸው ጋር በመሆን የከፈቱት ኩባንያ ነበራቸው። ኩባንያው በኤሌክትሪክ ላይ የሚሰራ ነበርና የሙኒክ ከተማን የመብራት መስመር የመዘርጋት ኮንትራትን ለማግኘት ወንድማማቾቹ የበዛ ሀብት ያፈሱ ነበር። ይሁንና ኮንትራቱን ባለማግኘታቸው ለኪሳራ ተዳረጉ። በዚህ ጊዜ የሙኒክ ኩባንያቸውን ብቻ ሳይሆን የዘጉት ቤታቸውንም ለመሆን በቃ። ባለቤታቸውና ታናሹን ማጃንም ይዘው ወደ ኢጣሊያ ሚላን አዲስ ህይወት ለመጀመር አቀኑ። ጎረምሳው አልበርት አንስታይን ግን ትምህርቱን ይጨርስ ዘንድ በዛው በሙኒክ ያዳሪ ትምህርት ቤት እንዲቀር ተወሰነ። ይህ ደግሞ በእንቅርት ላይ ጆሮ ደገፍ እንደሚባለው አንስታይን ይበልጥ ትምህርት ቤቱን ጠላው። ከዛም በላይ በህይወቱ እጅግ የተመረረበት ዘመን እንደነበረ ይነገራል። እንዲያውም ጭርሱኑ ባልተፈጠርኩ ይኖሮ ያለበት ዘመን ነበር ይላሉ አጥኚዎቹም። እናም ትምህርቱን አቋርጦ ከቤተሰቡ ለመቀላቀል ወደ ሚላን አቀና። በእርግጥ ትምህርቱን ለማቋረጡ ሐኪም እንዳዘዘለት የሚያሳይ የምክንያት ወረቀት መያዙ አልቀረም። ልጃቸውን በደንብ የሚያውቁት ወላጆች መልሰው ወደ ጀርመን ሊገፉት አልተቻላቸውም። ይሁንና ትምህርት ያልጨረሰው ልጃቸው በወደፊት ህይወቱ ሥራ ያለማግኘቱ ነገር ሳያሳስባቸው አልቀረም። በስዊዘርላንድ ዙሪክ የሚገኝ የፖሊቴክኒክ ኮሌጅ የሁለተኛ ደረጃ ምርቃት የሌላቸውን ተማሪዎች ፈትኖ ይቀበል ነበርና ወደዛ ላኩት። የመግቢያ ፈተናውን በተደጋጋሚ ቢወስድም ግን ማለፍ አልተቻለውም። ይሁንና የሂሳብና የፊዚክስ ውጤቱ ግን ከፍተኛ ነበር። እናም የመግቢያ ፈተናውን ያልፍ ዘንድ ልዩ ትምህርት ቤት መግባት ግድ ሆነ። በ17 ዓመቱም ከበዛ ልፋት በኋላ ፈተናውን አልፎ ኮሌጅ ሊገባ በቃ። በስዊዘርላንድ ዙሪክ ኮሌጅ ህይወቱ አልበርት አንስታይን ለመጀመሪያ ጊዜ ደስታን ያጣጣመበት እንደሆነ ይነገራል። ለዚህም አንዱ ምክንያት የእድሜ ልክ የልብ ጓደኞቹን ማግኘቱ ነው።
በሂሳብ የተለከፈውን ማርሴል ግሮስማንን አግኝቶ ወሪያቸው ሁሉ ቁጥርና ፎርሙላ የሆነው በዙሪክ ነው። ሚቼል ቤሶም ከሚባለው ጓደኛው ጋር ተገናኝቶም የልቡን መሻት የሆነውን የህዋና የጊዜን ነገር በነጻነት የተወያየበትም መሆኑም እንዲሁም ከሁሉ በላይ ሚሊቫ ማሪክን ያገኘው በዙሪክ ፖሊቴክኒክ ኮሌጅ ነው። ሚሊቫ ማሪክ ከሰርቤ መጣች በክፍልም ብቻኛው የፊዚክስ ተማሪ ናት። አልበርት አንስታይን ሚሊቫ ማሪክን ስለ ፊዚክስ ብቻ የሚያወራት አልነበረችም፣ የልቡ ፍቅረኛውም ጭምር እንጂ። በመከራ የተፈጠረ የሚመስለው አልበርት አንስታይን በዙሪክ ኮሌጅም ህይወቱን የሚያጠለሽበት ችግር አልጠፋም። የዚህ አንዱ ምክንያት ደግሞ ወግ አጥባቂና ኃይለኛ መምህራኑን መጥላቱ ነው። ከክፍልም መቅረት አበዛም፣ በግሉ ማጥናትን በእጅጉ ይወድ ነበር ይባልለታል። የበዙቱ አስተማሪዎች ፈተናውን እስካለፈ በሚል ችላ ቢሉትም ተናኩኝ የሚሉ አልጠፉም። በተለይ ሄንሪክ ዌበር የተባሉ ፕሮፌሰር ከምርቃትም በኋላ በየትኛውም የትምህርት ተቋምና ኮሌጅ ተቀባይነት እንዳያገኝ የሚከለክል ደብዳቤ ነበር የጻፉበት። በርግጥ ደብዳቤያቸው የአልበርት አንስታይንን በር የዘጋ ለመሆን የበቃ ነው። ሌላው የአልበርት አንስታይንን ህይወት መከራ ያደረገው ደግሞ ፍቅረኛውን ሚሊቫ ማሪክን ቤተሰቡ እንዲያገባ ያለመፍቀዳቸው ነው። ወላጆቹ ሚሊቫ ማሪክ ከሰርቢያ መሆኗና የኦርቶዶክስ ክርስትና አማኝነቷን አልወደዱም። አንስታይን ያገባት ዘንድ ቢወተውትም ወላጆቹ ግን አወገዙት። ትዳር መመስረት ባይችልም ከሚሊቫ ማሪክ ጋር የወላጆቹን ውግዘት ችላ በማለት በፍቅር መቀጠሉ አልቀረም። እንዲያውም ልጅ መውለዳቸውና ልጅቱ ምናልባትም ለጉድፈቻ ተሰጥታለች ወይም ሞታለች ይላሉ የታሪኩ አጥኚዎች። አልበርት አንስታይን የኮሌጅ ትምህርቱን ቢጨርስም የመከራ ዘመኑ ግን አላበቃም፣ ምክንያቱም ሥራ ማግኘት አልተቻለውምና። ለዚህ ደግሞ በኮሌጅ ቆይታው የአስተማሪዎችን ይሁንታ ያገኘ አለመሆኑ ነው ምክንያቱ። ለሱ በክፍል ተገኝቶ በትዕዛዝ መማር እንደ ሬት የሚመራው ነበረ። ከዚህ ይልቅ ራሱ እያጠና ራሱን በራሱ ማስተማር ነበር የሚመርጠው። ይህ ደግሞ በመምህራኑ በተለይም በፕሮፌሰር ሄንሪክ ዊበር አልተወደደለትምና በየትኛውም የትምህርት ተቋም ሥራ እንዳያገኝ ነበር ደብዳቤ የጻፉበት። እናም አንስታይን በሥራ እጦት እጅጉን መቸገሩ አልቀረም። በዚህ ላይ ደግሞ የአባቱ በንግድ ሥራቸው መክሰር ዙሪያውን ገደል አደረገበት። ይሁንና እጁን አጣጥፎ መቀመጥን አልመረጠም። በዘመኑ ለኮሌጅ ምሩቃን የማይመጥን ይባል የነበረውን ልጆች ማስጠናት ጭምር ሞክሯል። ግን በሞከራቸው ሥራዎች ሁሉ ተረጋግቶ መቀጠል አልተቻለውም። አልበርት አንስታይን እንዲህ ዙሪያው ጨለማ በሆነበት ሰዓት በዙሪክ ፖሊቴክኒክ ኮሌጅ በተዋወቀው የልብ ወዳጁና የሂሳብ ልክ ከፍተኛው ማርሴል ግሮስማን በኩል የተስፋ ጭላንጭል ተገኘም። ችግሩን የነገራቸው የግሮስማን አባት ማርሴል በዘመድ ሥራ ፈልገው አገኙለትና ሥራው በስዊዘርላንድ መንግሥት የምርምሮች የባለቤትነት ማረጋገጫ መሥሪያ ቤት ሆነ። በእርግጥ በመሥሪያ ቤቱ ያገኘው ሥራ ዝቅተኛ የክብር ደረጃ የተሰጠው የመዝገብ ቤት ሠራተኝነት የሚባል አይነት ነበረ። ሰዎችም የማይቀርቡትና እሱም ሰው መቅረብ ለማይወደው አንስታይን ግን እጅግ የተመቸው መሆኑን የታሪኩ አጥኚዎች ይናገራሉ። እንዲያውም ዓለምን የቀየረው ሳይንቲስቱ አልበርት አንስታይን የተወለደው በዚህ መሥሪያ ቤት በሠራባቸው 7 ዓመታት ነው ይላሉ። በኮሌጅ ወዳት የነበረችውን ሚሊቫ ማሪክንም አግብቶ ልጅ የወለደበት ዘመን ነበረ። እንደ ጎርጎሮሳውያኑ የዘመን አቆጣጠር 1905ን የአልበርት አንስታይን የተአምራት ዓመት ሲሉ የታሪኩ አጥኚዎች ይጠሩታል። በዚህ ዘመን ነው ለዶክትሬት ዲግሪው መመረቂያ ጽሑፉን ያቀረበውና እንዲሁም በታዋቂው የፊዚክስ ምርምር ጽሑፎች በሚታተሙበት አናሌ ዴር ፊዚክ መጽሔት 4 ጽሑፎችንም ማሳተም ችሏል። ካቀረባቸው ጽሑፎች ዓለም አልበርት አንስታይንን ያወቀበት ፎርሙላ E=mc² ይገኝበታል። የታሪኩ አጥኚዎች ከዛ ቀደም የነበሩ የፊዚክስ ተመራማሪዎች ኃይል ከቁስ አካል ወይም ከማስ ይመነጫልን የሚያውቁት ግን በሚገባ ያልተረዱት ነው ይላሉ። አንስታይን 2 ጊዜ የሚባዛ የብርሃን ፍጥነት በቁስ አካል ላይ ሲያርፍ ኃይል ይፈጠራል ይለው ፈጠራ ነው አዲስነቱ ይላሉ። ከሱ ወደፊትም ሆነ ወደኋላ ብትንቀሳቀስ የሚመጣ ምንም ለውጥ የለም፣ ምክንያቱም ብርሃን በተመሳሳይ ፍጥነት ነውና የሚንቀሳቀሰው። እንደ አልበርት አንስታይን የትኛውም ቁስ ወደ ኃይል መቀየር ይቻላል፣ ከእንስሳ እስከ ትንሿ ስፒል እንደማለት ነው። እንዲያውም ትንሿ የወረቀት መቆንጠጫ ብረት በዚህ የኃይል አለዋወጥ 80 ኪሎ ቶን ፈንጂ የሚኖረውን ኃይል ሊኖራት ይችላል ነው ትንታኔው። ግና ለመለወጥ 100 ሚሊዮን ዲግሪ ሴልሺየስ ሙቀት ያስፈልጋልን ባይ ነው። ለዚህም እንዳብነት የሚጠቅሰው አልማዝን በማብለል የሚፈጠረውን የኒውክሌር ኃይል ነው። ይሁንና አዲሱ የአልበርት አንስታይንን ግኝት የፊዚክስ ሊቃን ሳይቀር ወደ ጎን የገፉት ነበረ። ለዚህም ምክንያቱ በተለይ በዘመኑ ታላቅ የፊዚክስ አባት ከሚባለው አይዛክ ኒውተን አስተምሮ ጋር መቃረኑ ነው ይላሉ የታሪኩ አጥኚዎች።
በዚህም በተጨማሪ የስበት ግን የተመለከተው አዲሱ ግኝትም ከአራቱ እንዳንዱ ይተከሳል። ከሁሉ በላይ ግን የአንጻራዊነት ሪዮት ወይም ቲዮሪ ኦፍ ሪሌቲቪቲን ለዓለም ያበረከተው በዚህ ዓመት በ1905 ነውና የአልበርት አንስታይን ተአምረኛ ዓመት መባሉም። ግን ዓለም እነዚህን ድንቅ ግኝቶች ወዲያውኑ አልተቀበለውም። ከአራት ዓመታት በኋላ ግን የምርምሩን ፍሬ ዓለም ይቀምሰው ዘንድ እድሎ የተፈጠሩም። ቀዳሚው የታዋቂነት በርከፋች እውነት ሰር አርተር ኤዲንግተን የተባሉ ተመራማሪም ጨረቃ የፀሐይን መጋረድ ክስተት ከመዘገቡ በኋላ የአልበርት አንስታይን የስበት ሕግ ትክክል ነው ሲሉ ምስክርነት መስጠታቸው ነው። ሌላው በወቅቱ ክቡር የፊዚክስ ሊቅ የሚባሉትና የኳንተም ሪዮት ፈጣሪ ማክስ ፕላንክ የአንስታይንን ግኝቶች ትክክል ናቸው የማለታቸው ድጋፍ ነው። ከዚህ በኋላማ አልበርት አንስታይን በዓለም አቀፍ ጉባኤ የሚጠራ ለመሆን በቃም። እንዳትደርስብን ሲሉ በራቸውን የዘጉበት ዩኒቨርሲቲዎች እኛ ጋናና አስተምርልን በሚል የሚሽቀዳደሙ ሆኑም። ታዋቂነቱም እየበዛ በየጉባኤው አዲሱን ግኝት ሲያሰርጽ በየአገሮቹ ሲጓዝ የቤቱ ምሰሶ ግን ተነቃነቀም። ከኮሌጅ ጀምሮ ክፉን ጊዜ ሁሉ አብራ ካሳለፈችው የልጆቹ እናት ጋር ፍቅሩም ጠፋም። የሚገርመው አንስታይን ከቅርብ ዘመዱ የአክስቱ ልጅ ጋር በድብቅ የፍቅር ግንኙነት መጀመሩ ነው። እናም የተነቃነቀው ትዳር ከመውደቅ አልተረፈምና ሚልቫ ማሪክን ሊፈታ አንስታይን ተደራደረ። የኖቤል ሽልማት ካገኘ ሙሉን የሽልማት ገንዘብ ሊሰጣት ቃል ገብቶ ተፋታ። እስከ ዛሬም ድረስ ዓለም በመገረም የሚነጋገርበትን ትዳር መሰረተ። በትዳሩ ላይ ሰርቃት የነበረችውን ያክስቱን ልጅ ኤልሳን ማግባቱ ነው ማነጋገሩ። አልበርት አንስታይን ያበረከታቸውን የሳይንስ ፈጠራዎች በዚህ ዝግጅት ለመዘርዘር የአየር ጊዜው አይበቃም ብቻ ሳይሆን ያለዋቂ ሳሚነትም ነው። የማይካደው የአንስታይን ግኝቶች ዛሬም ድረስ የሳይንሱን ዓለም ዘዋሪ ያስተምሮ መሠረቶች መሆናቸው ነው። የአልበርት አንስታይን ታዋቂነት በገነነበት ዘመን በትውልድ አገሩ ጀርመን የናዚው መሪ አዶልፍ ሂትለር ከመንበር እየተደላደለ ነበረም። አይሁድ ጠሉ አዶልፍ ሂትለርም ለአልበርት አንስታይንም የማይመለስ ሆነም። ከጅምሩ አይሁዶች ማስተማርን ጨምሮ በየትኛውም የሕዝብ ሥራዎች እንዳይሰማሩ ማገዱ ለአንስታይን አላማረውም። ሂትለር የአይሁዶችን ዕውቀትንም ውግዝ መሆኑን ማወጁ ደግሞ ስጋቱን አናረው። ከእነዚህም አንዱ የአልበርት አንስታይን ግኝቶች ነበሩ። ዓለምን የለወጠውን ግኝት የአይሁድ ፊዚክስ ሲልም ሂትለር አጣጣለው። መጽሕፍቶቹም በአደባባይ ተቃጠሉ። በኋላም ሂትለር ሊያስወግዳቸው በጥቁር መዝገብ ካሰፈራቸው በአንዱም አንስታይን እንደሰፈረም ከወዳጆቹ ሰማ። እንዲያውም ለገደለው ወይም ይዞ ለሚያቀርበው የ5000 ዶላር ወረታ መቆረጡን በመስማቱ ወደ አሜሪካ ይሰደድ ዘንድ አስገደደው። አሜሪካ ደግሞ ለአልበርት አንስታይን በጉልምስና ዘመኑ የደስታ ምድሩ ሆና ከልጅነት ጀምሮ ያለፈበትን የመከራ ኑሮ አስረሳችው። በኒው ጀርሲ ፕሪስተን ዩኒቨርሲቲ የከተተው አንስታይን ከመላው ዓለም ከመጡ ምርጥ የፊዚክስ ሊቃን ጋር ምርምርን ይበልጥ ተጠበበበት። ከሁሉ በላይ የግለሰብ መብት የተከበረባትን ምድር በመሆኗ እጅጉን ወደዳት። የሰው ልጅ እኩልነትን የሚያረጋግጠውን የሶሻሊዝም ስርዓት አፍቃሪ ቢሆንም የነጻነት ምድሯን አሜሪካንን ግን አድንቆ አያበቃም ነበረም። የጥቁሮች መብት ተከራካሪዎችን ማኅበር አመራር እስከ መሆን ደረሰም። ከሁሉ በላይ ግን እንቅልፍ የነሳው ነገር አልጠፋም። ይህም በአዶልፍ ሂትለር የሚመራው የጀርመን ናዚ መንግሥት የኒውክሌር ቦምብ ባለቤት ለመሆን መቃረቡ ነው። ከዛ ቀደም ከአውሮፓ የተሰደዱ ዕውቅ የሳይንስ ሊቃን አደጋውን አስመልክተው ለወቅቱ ፕሬዚደንት ሩዝቬልት ደብዳቤ ቢጽፉም ሰሚ አላገኙም ነበረም። እናም ሳይንቲስቶቹ ፕሬዚደንቱ ዕውቁን አልበርት አንስታይንን አልሰማም ለማለት አይቻላቸውም በማለት አማላጅነት ጠየቁት። አልበርት አንስታይንም ለፕሬዚደንት ሩዝቬልት ችግሩን ዘርዝሮ ደብዳቤ ጻፈላቸው። እንደተጠበቀው ሩዝቬልት አልበርት አንስታይንን የመሰለ ታላቅ ሳይንቲስት እምቢ ሊሉ አልተቻላቸውም። ራትም ጋብዘው አወያዩት። ወዲያውም አሜሪካ የኒውክሌር ቦምብ ባለቤት የሆነችበትን የማንሃተን ፕሮጀክት አስጀመሩ። አንስታይንን አማልደን ያሉት ሳይንቲስቶች በኒውክሌር ማምረቱ ቢሳተፉም እሱ ግን የተገለለ ሆነ። እንዲያውም የፌዴራሉን ምርመራ ቢሮ ኤፍቢአይን የፈጠሩትና ዕድሜ ልካቸውን የመሩት ኤድጋር ሁቨር ከአሜሪካ ለማባረር ሁላ ጥረት አድርገው ነበረ። የኮሚኒስት ወኪል ነው የሚል ፍረጃ ለጥፈው፣ እጅግ ታዋቂነቱ ግን ፍላጎታቸውን እውን ለማድረግ አላስቻላቸውም እንጂ። ለእረፍት በአውሮፓ እያለም አሜሪካ በጃፓን ከተሞች ላይ አቶሚክ ቦምብ መጣሏን ሰማም። የሳይንስ ፈጠራው ለጥፋት መዋሉና አቶሚክ ቦምብም እንዲሰራ በማማከሩ ተጸጸተ። ዕድሜው ሙሉም አቶሚክ ቦምብ ድጋሚ ለጥፋት እንዳይውል ለሰው ልጆች ጥቅም ብቻ እንዲውል ጥሯል።
አሜሪካ የአድናቆት ምድርናትና ታዋቂዎቿን ከፍ ከፍ ማድረግ ታውቀበታለች። ቁጥሮችን ወዳጅ አድርጎ ከሳይንስ ጋር በፍቅር ይወደቀውና ሰውን የማይቀርበው አልበርት አንስታይን ግን በአሜሪካ ካልተመቹት አንዱ ይህ ያድናቂ መብዛት እንደሆነ የታሪክ አጥኚዎች ይናገራሉ። በየመንገዱ አድናቆታቸውን ለመግለጽና ለመተዋወቅ ለሚወተውቱት ብዙ ሰዎች አንስታይን ነው ይሉኛል፣ እኔ ግን እሱን አይደለሁም ይያለ ከጭቅጭቃቸው ይገላገል ነበር ይላሉ። ሌላው ደግሞ ለጋዜጠኞችም ለሳይንስ ጨዋ ለሆኑ ሰዎችም አንጻራዊነት ሪዮቱን ለማስረዳት መሰልቸቱ ነው። ለዚህ መፍትሄ ያለው ለጸሐፊው በቀላል ቋንቋ አስረድቶ እሷ ከበር እንድትመልሳቸው ማድረግ ሆነ። አንድ ጎረምሳ ከቆንጆ ፍቅረኛው ጋር ለአንድ ሰዓት አብሯት ቢሆን ለደቂቃ እንደቆየ አይቆጠርም። ይህ ጎረምሳ ደግሞ ለአንድ ደቂቃ በጋለ ምጣድ ላይ ቢቀመጥ እንደ አንድ ሰዓት ይረዝምበታል ሲልም ምጡቁንና ዓለምን የቀየረውን የአንጻራዊነት ሪዮት እንዳስረዳትም ይነገራል። በዚህም ከሳይንስ ጨዋዎቹ ብቻ አይደለም የተገላገለው፣ ውስብስቡን ሪዮት ለዓለም ሕዝብ በቀላል ቋንቋ ማስረዳትም ቻለንጅ። ሌላው አልበርት አንስታይን በአሜሪካ ቆይታው ከጋዜጠኞች ጋር በተገናኘ ቁጥር የሚጨቀጭቁት ስለ እምነቱ ፈጣሪ መኖር አለመኖሩን ስለማመኑ ነበረ። እምነት የለሽ ወይም የፈጣሪ መኖር የምክል አይደለውም ሲል እርግጡን ነግሯቸዋል በአንድ ወቅት። ግን የሳይንስ ፈጠራ ከፈጣሪ መኖር ጋር ይጋጫል የምትሉ እናንተም በሳይንስ መነጽር የፈጣሪ አምልኮ፣ በፈጣሪ አምልኮ መነጽር ሳይንስን አትመልከቱላችኋለሁ ሲል ያተያየ ተቃርኖ እንዳለባቸው ተችቷቸዋል። ከልጅነቱ ጀምሮ ስኮጣትነቱ የሚያሳለፈው መከራ የተቆጠረለት ይመስል የጉልምስናና ያዛውንትነት ህይወቱ የደስታ ነበር። የአልበርት አንስታይን በተለይ በአሜሪካ ኑሮው የተቀናጣ የሚባል ነበረም። አብስቶም በጀልባ ባህርና ውቅያኖስን ማቋረጥ በእጅጉ እንደሚወድ ይነገራል። የሚገርመው አንስታይን ዋና የማይችል መሆኑ ነው። ዋና ለመማርም ፈጽሞ ፍላጎት አሳይቶ አያውቅም ይባላልም። በትንባሆ የተሞላችው ፒፓው ካፉ የማትለየው ነበረች። ምርምር እንኳን ሲሰራ ፊቱ በጭስ እስኪሸፈን ድረስ እንደሚያጨስም ይነገራል። በአውሮፓና በመላው ዓለም ተበትኖ የነበሩት አይሁዶች በመካከለኛው ምስራቅ እስራኤል የምትባል ሀገር የመሠረቱበትም ዘመን ነበረም። የመጀመሪያው ፕሬዚደንታቸው በሞቱ ጊዜ አይሁዶች በመንበሩ ተቀመጥ ሲሉ መጥራታቸው አልቀረም። ተውኝ፣ እኔ ሰዎችን ለማስተዳደር የምችል አይደለውም አላቸው እንጂ። ከሶስት ዓመታት በኋላ ግን በእስራኤል 17ኛ ዓመት ክብረ በዓል ላይ በክብር እንግድነት ተገኝቶ ንግግር እንዲያደርግ የቀረበለትን ጥሪ ተቀበለ። ንግግሩን እያዘጋጀ ሳለ ግን በጠና ታሞ ሆስፒታል ገባ። በሚያስተምርበት ፕሪስተን ዩኒቨርሲቲ ውቅ ሆስፒታል በተደረገለት ምርመራ ውስጣዊ ደም መፍሰስ እንዳጋጠመው ተደረሰበት። ቀዶ ጥገና አድርገው እንደሚያድኑት ሐኪሞቹ መንገራቸው አልቀረም። አልበርት አንስታይን ግን በፍጹም እምቢተኛ ሆነም። መሄድ ስፈልግ እሄዳለሁ፣ የሚገባኝን ያህል ሰርቻለሁ፣ በሰው ሰራሽ መንገድ ዕድሜን ማራዘም ደግሞ ጣዕም የለውም፣ አሁን መሄጃዬ ነው ማለቱ ይነገራል። እናም ሕክምናን አሻፍረኝ እንዳለ ለእስራኤል 17ኛ ዓመት የክብር እንግድነትም ሳይበቃ በ76 ዓመቱ ሞተም። የሚገርመው በዩኒቨርሲቲው የአስክሬን መርማሪ ያለቤተሰቡ ፈቃድ የአልበርት አንስታይንን አእምሮ መስረቁ ነው። አይኑንም እንዲሁ እሱ በርግጥ የአንስታይንን አንጎል ሰርቋል። እሱ እንዲያውም በአንጎሉ የአካል ይዘትና ህሊና ፍጹም የላቀ መጠበብ መካከል ያለውን ግንኙነት መፈለግ ጉጉት ነበረበት። አስክሬኑ ግን ተቃጥሎ እስካሁን በይፋ በማይታወቁ አካል መበተኑ ይነገራል። የአስክሬን መርማሪው የሰረቁት አእምሮ ግን ከአስርተ ዓመታት በኋላ ለፕሪስተን ዩኒቨርሲቲ ሆስፒታል ተመልሶ በክብር ተቀምጧል። የማይካደው ግን ዓለምን የቀየሩና ዛሬም ድረስ ገዢ የሳይንስ መሪዎች ፈጣሪ የሆነው አልበርት አንስታይን በዚህ ምድር ሲኖር ተቃርኖ የበዛበት ሕይወት ማሳለፉ ነው።